ሰላም ውድ ተመልካቾቻችን ኤሚ ነኝ። ይህ ስፖርት ቱር ፕሮግራማችን ነው በናው ቲቪ ብቻ። ስፖርት ቱር እንግዲህ እንደምትመለከቱት ዛሬ በግራውንድ ቴኒስ ሜዳ ውስጥ ተገኝቻለሁ። ግራውንድ ቴኒስን አብረን እየዳሰስን እየተወዳደርን ምን ይመስላል የሚለውን እንዳስስ ይሆናል። በቆይታችን በኢትዮጵያ የቴኒስ ሻምፒዮናዎች ላይ በርካታ ሜዳሊያዎችን የግሏ ማድረግ ከቻለች እንስቲ ግራውንድ ቴኒስ ተጫዋች ጋር ቆይታ የምናደርግ ይሆናል። ከዛ በፊት ግን የግራውንድ ቴኒስ በዓለም አቀፍ ደረጃ ምን ይመስላል የሚለውን የአንድ ታዋቂ ግራውንድ ቴኒስ ተጫዋች ግለ ታሪክ ተመልክተን እንመለሳለን። እስከዛው አብራችሁን ቆዩ። የስፖርት ቱር ተመልካቾቻችን በዛሬው የስፖርት ቱር ዶክመንተሪያችን የምናስተዋውቃችሁ ስፖርተኛ ኖቫክ ጆኮቪች ይሰኛል። ኖቫክ ጆኮቪች May 22, 1987 ሰርቢያ ውስጥ ተወለደ። ጆኮቪች የፕሮፌሽናል ስራውን በ2003 የጀመረ ሲሆን በ20 አመቱ የሮጀር ፌደራር እና ራፋኤል ናዳልን የ11 ተከታታይ የሜጀር ውድድሮችን የበላይነት በ2008 የአውስትራሊያን ኦፕን የመጀመሪያውን የግራንድ ስላም ዋንጫ በማሸነፍ ከታላላቆቹ ተርታ መሰለፍ ቻለ። እንደ አውሮፓውያን አቆጣጠር 2010 ጆኮቪች ከዓለም 3 ታላላቅ ሜዳ ቴኒስ ተጫዋቾች ራፋኤል ናዳል እና ሮጀር ፌደራር አንዱ መሆን ቻለ። በ2011 ጆኮቪች ከአራት ታላላቅ ውድድሮች 3ቱን በማሸነፍ እንዲሁም 5 የማስተርስ ኢቨንቶችን በማሸነፍ ለመጀመሪያ ጊዜ የዓለም ቁጥር 1 ሜዳ ቴኒስ ተጫዋች ሆነ። ለተቀሩት 10 ዓመታት በወንዶች ሜዳ ቴኒስ ምርጥ ተጫዋች ሆኖ ቆይቷል። ከ2012 እስከ 2015 በቴኒስ ሙያተኞች ማህበር የፍጻሜ ውድድሮች 4ቱንም በተከታታይ አሸንፏል። So Nadal is who he is because he knows how to use those momentums, you know, when he sees the opportunity, he seizes it, you know, he really takes it. I was very emotional after the match as well, so to be where I am at the moment is quite satisfying. ጆኮቪች ከተከታዮቹ 10 ዓመታት ውስጥ ለ6 ዓመት የዓለም አንደኝነትን በመያዝ ለ4 ዓመት ደግሞ ሁለተኛ ሆኖ አጠናቋል። ኖቫክ ጆኮቪች 11 ተከታታይ የፍጻሜ ጨዋታዎችን በመድረስ 4ቱንም ዋና ዋና የፍጻሜና 8 የማስተርስ ፍጻሜዎችን ጨምሮ 3 ዋና ዋና ጨዋታዎችንና 6 የማስተርስ ኢቨንቶችን እንዲሁም የቴኒስ ሙያተኞች ማህበር ፍጻሜዎችን በማሸነፍ እንደ አውሮፓውያን አቆጣጠር በ1969 ከሮድ ላቨር በኋላ 4ቱንም ዋና ዋና ማዕረጎች በአንድ ጊዜ በመያዝ የመጀመሪያው ሰው ሆኖ ብቅ አለ። ኖቫክ ጆኮቪች ሰርቢያን በመወከል የሰርቢያን ብሔራዊ ቡድን በ2010 የመጀመሪያውን የዲቪስ ካፕ ዋንጫ እንዲሁም በ2020 የመክፈቻውን የቴኒስ ባለሙያተኞች ማህበር ዋንጫ ሻምፒዮን እንዲሆን አድርጓል። በተጨማሪም በ2008 ቤጂንግ ኦሎምፒክ ለሀገሩ ሰርቢያ የነሐስ ሜዳሊያን አስገኝቷል። ጆኮቪች የላውሪያስ የዓለም የዓመቱ ምርጥ ስፖርተኛ ሽልማትን 4 ጊዜ አሸንፏል። ኖቫክ ጆኮቪች ከውድድር ባሻገር የቀድሞ የቴኒስ ባለሙያተኞች ማህበር ተጫዋቾች ምክር ቤት ፕሬዝዳንት ነበረ። እናም ንቁ በጎ አድራጊ ነው። እንደ አውሮፓውያን አቆጣጠር ኦገስት 2020 ጆኮቪች እና ቫዜክ ፓስፒስል የቴኒስ ተጫዋቾች ብቻ የሆነውን የፕሮፌሽናል የቴኒስ ተጫዋቾች ማህበር መመስረታቸውን አሳወቁ። ይህም ማህበር ዓላማው በዝቅተኛ ደረጃ ላይ ያሉ የቴኒስ ተጫዋቾችን ተጽዕኖ እንዲኖራቸውና የተሻለ ክፍያ እንዲያገኙ ማስቻል ነው። Well, the journey of the last, you know, 8 to 10 months was quite extraordinary. You know, I'm looking forward to try to, you know, end the season in the best possible way and then go to the much deserved and anticipated rest. ኖቫክ ጆኮቪች በአሁኑ ጊዜ በቴኒስ ሙያተኞች ማህበር የዓለም ቁጥር 1 ሆኖ ተቀምጧል። ጆኮቪች በድምሩ ለ348 ሳምንታት የአንደኝነትን ሪከርድ እንዲሁም በቴኒስ ሙያተኞች ማህበር የአመቱ መጨረሻ ቁጥር 1 ሆኖ 7 ጊዜ አጠናቋል። 9 የአውስትራሊያን ክብሮችን ጨምሮ 20 ግራንድ ስላም የወንዶች ነጠላ ክንውኖችን ማሳካት ችሏል። በአጠቃላይ 37 ማስተርስ ኢቨንቶችን ጨምሮ 86 የቴኒስ ሙያተኞች ማህበር ነጠላ ውድድሮችን አሸንፏል። ኖቫክ ጆኮቪች በቴኒስ ሙያተኞች ማህበር 2 ጊዜ የጎልደን ማስተርስን ያሸነፈ ብቸኛው ሰው ነው። ክብሯን ተመልካቾቻችን የዛሬው የስፖርት ቱር ዶክመንተሪያችን ይህን መስል ነበር። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ክብራን ተመልካቾቻችን ዶክመንተሪያችንን ተመልክተን ተመልሰናል። አሁን እንግዲህ አጠገቤ ደግሞ በኢትዮጵያ የቴኒስ ሻምፒዮናዎች ላይ በርካታ ሜዳሊያዎችን ማግኘት ከቻለች እንስት የግራውንድ ቴኒስ ተጫዋች ጋር እገኛለሁ። ምኞቴ እንግዲህ አብረን እንድንቆይ ፍቃደኛ ስለሆንሽ እጅግ አድርገን እናመሰግናለን። እኔ ማመሰግናለሁ ይሄንን እድልፈታችሁኝ ስለጋብዛችሁኝ አመሰግናለሁ። እሺ መጀመሪያ ለተመልካቾቻችን ራስሽን ብታስተዋውቂልንና ወደዚህ ስፖርት እንዴት እንደገባሽ በዛው ግራ መንገድሽ ብትገልጪ። ምኞት ጉታ እባላለሁ። እዚህ ተወልጄ ያደኩት እዚህ ቢሾፍቱ ከተማ ላይ ነው። ያው ተወልዴ እድገቴም እዚሁ ነው። ለማንኛውም ኢትዮጵያዊ ኖርማል የሆነ አይነት ኑሮ ላይ ነው ያደኩት። ይሄንን ይመስላል። ትምህርት ከኬጂ ጀምሬ ኖርማል ትምህርቶችን ኤሌመንታሪ ስኩል እያልኩኝ ያው እስከ ዩኒቨርሲቲ ደርሼ በፖሊዮራ ዩኒቨርሲቲ የመጀመሪያ በአካውንቲንግ ኤንድ ፋይናንስ የመጀመሪያ ዲግሪ ተመራቂ ነኝ። ተጨማሪ ደግሞ ጎን ለጎን ይህንንም ስፖርት እያካሄድኩኝ እገኛለሁ። ይህን ይመስላል። መልካም። በጣም ስፖርትና ትምህርትን አንድ ላይ አያይዘሽ ነው ማለት ነው ያለሽ? አዎ አዎ፣ አንድ ላይ ነው ጎን ለጎን እያስኬድኩ ያለሁት። ያው ከመሰረቱም ስለነበረ አንድ ላይ ነው ከትምህርቱ ጋር እያካሄድኩ የቆየሁት እና አሁን ላይ ደግሞ ትምህርቱንም ጨርሼ የራስ ስራ ላይ ተሰማርቼ ይህኛውንም ስፖርቱንም አንድ ላይ በኮችንግ ስልጠና እየሰጠው እገኛለሁ። መልካም። እንግዲህ ወደ ግራውንድ ቴኒስ የገባሽበት አጋጣሚ መች እንደገባሽ ይህንን ነገር ብታጫውችን። እሺ፣ ግራውንድ ቴኒስ የጀመርኩት ኦልሞስት ረዥም አመት ሆኖታል። ማለት ኤሌመንተሪ ተማሪ ያለው በዛው ነው የጀመርኩት። አካባቢያችን ላይ ነበረ፣ በመኖሪያ አካባቢ ላይ ነበረ፣ በፕሮጀክቶች ነገር ላይ ተጀምሮ እዛ ነው የጀመርኩት። ስለዚህ እድሉን ያገኘሽው እዛው አካባቢሽ ላይ ነው ማለት ነው? አዎ፣ በአካባቢ ላይ ነው። ታላላቅ ወንድሞቼ ይሰሩ ነበረ፣ እነሱ ናቸው ወደዛ እንድገባ ያደረጉኝ። ከእነሱ ጋር አብሬ በመሄድ ሰፈሩ ላይም ያው እንደ መዋያ ነገር ስለነበር ማዘውተሪያ ስፖርቱ፣ አጋጣሚ በዛው የተነሳ ስፖርቱን ጀመርኩት ማለት ነው። ምን ያህል ጊዜ ሆነ ማለት ነው? ኤሌመንተሪ ከሆነ በእርግጥ ረጅም ጊዜ ነው የሚሆነው። አሁን እስካለንበት ተመርቀሽ ምናምን ስራ ኮች እስክትሆኝበት ድረስ ረጅም ጊዜ ነው። በጣም አሪፍ። እንደው በዚህ ረጅም ጊዜ ውስጥ ደግሞ የውድድር ሂደቶች፣ የማሸነፍ የመሸነፍ፣ የሜዳሊያ ሁኔታዎች ምን ይመስላሉ? በምን አይነት መድረኮች ላይ ምን አይነት ውድድሮችን አድርገሻል? አሁን መጀመሪያው እንዳልኩክ በሰፈር ላይ ጀመርን። ከዛ በዛ የተነሳ በቢሾፍቱን ከተማ እዚሁ ቢሾፍቱ ነው ተወልጄ ያደኩት ብያለሁ። ቢሾፍቱ የከተማዎች በመወከል የዞኖች ውድድሮችን አካሂጃለሁ። በዛ ላይ የወርቅ ሜዳሊያ ተሸላሚ ነን ቢሾፍቱን በመወከል። እንደገና ደግሞ የተማሪዎች ውድድር ይካሄድ ነበረ። በዛ ላይም እንደዚሁ የወርቅ ሜዳሊያ ተሸላሚ ነኝ። ከዞን አልፎ ወረዳም አልፎ እንደ ኦሮሚያን በመወከል ረዥም አመታት ኦልሞስት አሁን አምስተኛ የኢትዮጵያ ሻምፒዮና ድረስ በተካሄደበት ድረስ እሱን ውድድር አድርጌ ውጤት አምጥተናል ማለት ነው። በኦሮሚያ ደረጃ አምስት ውድድሮችን አድርገሻል ማለት ነው። በኦሮሚያ ደረጃ እንደ ዓለም እንደ ኢትዮጵያ ሻምፒዮን በሚወከል እንጂ ረዥም ነው ሜዳሊያዎቹ እስከ 22 እንደዛ ይደርሳሉ። ኦኬ። እስካሁን በነበረሽ ውድድሮች ውስጥ ቆይታዎች ማለት ነው የፕሮጀክቶች አሉ፣ የኦሮሚያ አለ፣ የመላው ሻምፒዮና የሚባል አለ፣ መላ ኢትዮጵያ ሻምፒዮና አለ። እሱ ላይ በኦሮሚያንም በመወከል ቢሾፍቱንም በመወከል አንድ ላይ የመጡ ሜዳሊያዎች ማለት ነው። እንደዛ አይነት ውድድሮች አካሂጄ በጣም አሪፍ። ስለዚህ በሜዳሊያ የታጀቡ ናቸው እስከዚህ ድረስ ያለው የግራውንድ ቴኒስ ቆይታሽ ማለት ነው? አዎ አዎ፣ እስከዚህ ድረስ እኔ ተጫዋች እስከነበርኩበት ደረጃ ድረስ አሉ። አሁንም ደግሞ አሸጋግሬ ከጨዋታ ውስጥ ከተወዳዳሪነት ወጥቼ ልጆችን በማቀፍ አሁን ላይ ደግሞ በእነሱም ውጤታማ ሜዳሊያዎች አሉ። በጣም አሪፍ። ግን ሜዳሊያዎቹን አሁን በቁጥር ስንለያቸው ምን ያክል የወርቅ ሜዳሊያ፣ የነሐስ፣ የብር ሜዳሊያ የሚሉትን ምን ያክል ይሆናሉ? አብዛኞቹ ወዴት ያመዝናሉ? ከፊሎቹ በብዛት ወርቅ ነው ያለው፣ ብር ሁለት፣ አንድ ነሐስ
ነው ያለኝ። ስለዚህ አብዛኛው ወርቅ ነው ማለት ነው? አዎ 25 25 በላይ ይሆናል። ብር ሁለት አንድ ነሐስ እና ሌላው ክፍሉ ወርቅ ነው። በጣም ደስ ይላል። ወርቅ ወርቅ ነሽ። አዎ። ስለዚህ አሁን ከስኬት በኋላ ቢሆን ስምሽ ወርቂቱ ነበር ነው ነበር ማለት ነው። ዛ ማለት ነው። አዎ እና እንትን አሁን ለምሳሌ ውድድሮቹን በጣም ፉክክር የሚበዛበት ውድድር ቻሌንጅ የምትደረግበት የውድድር መድረክ የትኛው ነው? በብዛት አዎ በብዛት ቻሌንጅ የሚበዛቸው የኢትዮጵያ የመላው ኢትዮጵያ ሻምፒዮና ላይ እኛ ክልሎችን ወክለን በሚሄድበት ሰዓት የአዲስ አበባ ይካተቱና ከኛ ጋር ሞር አድቫንቴጁ እነሱ ጋር በጣም የሰፋ ስለሆነ እነሱ ናቸው ቻሌንጅ የሚያደርጉት ከክልል አዲስ አበባ ከኛ ወጣ ስለሚል እነሱ ጋር ከበድ ይላሉ። እነሱ ነው ቻሌንጅ እስከ ዛሬ ድረስ ያደረጉኝ ማለት ነው። ኦሮሚያን ወክለሽ ስትሄጂ መላ ኢትዮጵያ ላይ የአዲስ አበባ ተጫዋቾች ይከብዱሻል ብዙ ጊዜ? አዎ ብዙ ጊዜ ቻሌንጅ የሚያደርጉኝ እነሱ ናቸው። ኢትዮጵያ ሻምፒዮና ላይስ ግን ምን ያክል ውጤቶች አሉሽ? የብር ሜዳሊያ ያው በአዲስ አበባዎች ትንሽ ከበድ ቻሌንጅ ስለሚያደርጉኝ በእነሱ ያው ኦሮሚያ ሁለተኝነቱን ደረጃ ይዞ ነው እነሱ በአንደኝነት ነው የሚወጡት። ሌላ ክልሎች ከኛ ተቀጣይ ያለው ውጤት ነው የሚመጣው። ብዙ ጊዜ ተፎካካሪዎችን አዲስ አበባ ስለሆኑ ለኦሮሚያ ትንሽ ፉክክር የሚበዛበት አዲስ አበባ ነው። ያው ደግሞ ሁለተኝነት ደረጃ ይዘን የወጣንበት እሱም ውድድር ነው። ግን እዚሁ ላይ አሁን ከበግራውንድ ቴኒስ ውድድር ላይ ከክልልና ሀገራዊ አሁን ኢትዮጵያ ሻምፒዮና እና ኦሮሚያ ሻምፒዮና ከሚባሉት ውጭ እንደ ኦፕን ቶርናመንቶች ምናምን አይነት ነገሮች አሉ? ኦፕን ቱርናመንት እስካሁን እዚሁ ላይ አልተካተተም እና ማለት ውድድሮች አልተዘጋጁም። ኦፕን ቱርናመንቶች ላይ እዚሁ በቢሾፍቱ ደረጃ በኦሮሚያ ደረጃም የለም፣ አዲስ አበባ ላይ ነው ያለው። እሱም ደግሞ እዛ ላሉት ነው ብዙ ሙር አድቫንቴጁንም የሚያገኙት። ያዛው የአዲስ አበባ ተወላጆች አዲስ አበባ ላይ የሚሰሩ ናቸው። የክልሎች ብዙ የለም። እሱን ውድድሮች አላደረጉበትም። እንግዲህ አሁን ደግሞ በዓለም አቀፍ ደረጃ የግራውንድ ቴኒስ ተወዳጅ ስፖርት ነው እና አንቺ ደግሞ ከሴቶችም ይሁን ከወንዶች ማን ነው የምታደንቂው ወይ ደግሞ እንደ ሮል ሞዴል የምትቆጥሪው ካለ ማን ነው ሞር በጣም ኢንስፓየር የሚያደርግሽ? ከሴቶች ሴሪና ዊሊያምስ ናት። ከወንዶች ደግሞ ራፋኤል ናዳል ይታወቃል። እነሱ ብዙ ነገሮቻቸውን ያው በማየት ከነሱ ልምድ የወሰድኩት ነገሮች አሉ። እነሱ ነው በጣም ማደንቃቸው። አገር ውስጥ እንደ አገር ውስጥ እንኳን የለ ተፎካካሪዎች ስለሆኑ ያን ያህል ብዙ እውቅናም ያን ያህል የተሰጠውና የደረሱ ስለሌሉ ብዙም የለም። ግራውንድ ቴኒስ ገና መሰራት በጣም ይጠበቅበታል። የለም ያው ውጭ ያሉት ናቸው እኛም እንድናቃቸው የተደረገው በዛ የተነሳ። ይሄ እውነት ነው። ግን እዚሁ ላይ አንቺ ደግሞ እንደ አንድ ግራውንድ ቴኒስ ተጫዋች እንደ ባለሙያ ምን መደረግ አለበት ያለሽ? ሀገር ውስጥ ስላለው የሜዳ ቴኒስ እንቅስቃሴ ምን መደረግ አለበት፣ ምን መስተካከል አለበት የምትይው ነገር የአንቺ ምልከታና አሁን ላይ ያለው ክትትል እገዛ ምን ይመስላል የሚለውን አብረሻ አያይዘሽ በዚሁ ብትገልጪው። እንትን ምልከታ እንዳልከው በጣም የለም፣ በአጭሩ የለም ማለት እችላለሁ። የለም ልልህ የምችለው ደግሞ እዚህ በክልሎች ላይ ስፔሻሊ በክልል ላይ የለም። እንደ በአዲስ አበባ በኩል ከወሰድኩ ኦልሞስት ህዝቡም ያውቀዋል፣ ስፖርቱም የተስፋፋ ነው በጣም አለ፣ እዛ ላይ አለ። ግን እዚህ ክልሎች ላይ ቢሰራ ቢታወቅ ስፖርቱ እውቅና ቢያገኝ ዓለም አቀፍ ደረጃነቱም ተጠሪነት ያገኛል። እዚህ ላይ በጣም ድክመት አለ። ያው እውቅና ኖሮ ማስፋፊያ ውስጥ ተደርገው ስፖርቱ ላይ ትኩረት ተሰርቶበት ሁሉም ሰው ማለት አሁን ግራውንድ ቴኒስ በብዛት ውጪ ላይ እንደ አሁን እዚህ ኢትዮጵያ ውስጥ ላይ እግር ኳስ አትሌቲክስ ነው አይደለ? ማንኛውም ቦታ ላይ ይሄም ግራውንድ ቴኒስም ደግሞ ቦታ ተሰጥቶት እውቅና አግኝቶ ልጆች ፈርተውበት ዓለም አቀፍ አገር እስከ ማስጠራት ኢትዮጵያ እስከ ማስጠራት ደረጃ ይደርሳል። ክልሎች ላይ ቢሰራ ብላለሁ። ይሄ ነገር ትንሽ ድክመት አለ በጣም ማለት ነው። ተቀራራቢ የሆነ ስራ ተሰርቶ ማቴሪያሎች ተሟልተው እንደ ሜዳ ማለት ሜዳ አሁን ለምሳሌ በጣም እጥረት አለ ስትለውም ሰው አያውቅም።
እንደው የውጪዎቹን ሃይላይት ሰለሚታይ ነው እንደ ሮጀር ፌደራል እና ናዳል አሉ ሴሪና ዊሊያምስ እና ጆኮቪች ምናምን ስትል በዛ በዛ ነው እንጂ ተለመደው የለም ግራንድ ቴኒስ የለም በጣም አልተለመደም ብዙ ቦታ ሪዞርቶች ላይ ያለው ሪዞርቶች ምክንያቱም ግዴታ የውጪ ተጠቃሚ ስለሚኖር የውጪ ተጠቃሚ ደግሞ ያውቀዋል ስፖርቱን ለዛ በሚላው ስለሚያደርጉ ስለሚያቀርቡ ነው እንጂ ቢኖር በተኪም ይኖራል ስፖርቱም እንደምታየው በጣም ቆንጆ ስፖርት ነው ለጤናም ቀሩ ስፖርት ስለሆነ ቢኖር ቢሰራበት ቆንጆ በጣም አሪፍ ስለዚህ አሁን ለምሳሌ አንቺውን እስከ 25 26 ሜዳሊያዎች አሉሽ ይሄ ማለት 25 26 ውድድሮችን አድርገሻል ማለት ነው ከነኝ ውስጥ እንደው የሚዲያ ሽፋን የዜና ከቨር ምናምን የማግኔት ነገሩ እንዴት ነው አለ በጣም የለም ማለት ቢኖር አሁን በቅርብ የተካሄደ ውድድር ነበር ድሬዳዋ ላይ የተካሄደ ሃይላይት ነው መተው ከኢቪስ መተው ነበር ቀረጻ ሊያደርጉ ሃይላይት ሾው ብቻ ነው አንስተው የሄዱት ሙሉ ስፖርቱን እንደ ሌላው አይነት ስፖርት ታይቶ ሽፋን ተደርጎለት ቻሌንጁ ታይቶ ድክመቱ ሙሉ ውጤቱ አይታየም ብዙ ጊዜ ዋና ሐሳቡ ብቻ ተነስተው ታይቶ ብቻ ጨረፍታ ነው የሚታለፈው እሱ ራሱ ተጽኖ አለ አዎ በጣም ተጽኖ በጣም አለ እንደ ሌላው ስፖርት ታይቶ በስነ ስርዓቱ ፕሮግራም ተሰርቶለት ሙሉ ቀረጻ ተደርጎ ይተላለፍ ለተመልካችም ጥሩ ነው እቅናም ያገኛል እንደዛ ይደረግ ቆንጆ ነው እሺ ደሞ ከ ግራውንድ ቴኒስ ላይፍ ወተን ደግሞ በግሊ ወትሽ ምን ላይ ነው ያለሽው ቤትዳር ሁኔታ የቤተሰብ ሁኔታ ምን ይመስላል ኦኬ የቤተሰብ ሁኔታ አላገባው ሲንግል ነኝ የማግባት እቅድ የለሽ እንዴ ነው ሲንግል ነኝ ብለሽ ደመደምሽ አለ ነው ወደፊት ይኖራል ያው አይቀርም ያው በጊዜው እግዚአብሔር በፈቀደ ጊዜ ይሆናል ለጊዜው ግን እንዴት ነው ግን አሁን ሴትነትና አንድ ስፖርተኛ ማለት ግራውንድ ቴኒስን አንቺ እንደ ላይፍም ይዘሽዋልና ሴትነትና ስፖርት ምን ይመስላል ከባድ ስታየው ከባድ ይመስላል ግን አንተ በፕሮግራም አርገኸው ከተንቀሳቀስ እኔ ደግሞ ከመሰረት ያው ከልጅነቴ ብያለሁ ከታች በአስራ ቤቶች ውስጥ ነው 16 15 እያለሁ ነው የጀመርኩትና ከዛ ከኤሌመንተሪ ተነሳ ስለሆነ ፍቅሩ ስላለ አንደኛ ቤተሰብም ይደግፈኛል ቤተሰብ ውስጥም ታላላቅ ወንድሞቼም በዚህ ስፖርት ውስጥ ስላለፉ እኩል ለኩል ነው ያስኬድኩት በዩኒቨርሲቲ ደረጃ ላይ ያለው ዩኒቨርሲቲዎችን በመወከልም ተወዳድር ያለው ገብቷል ስፖርቱንም ክላሱንም አርጌ ነው የጨረስኩት ጎን ለጎን አሁንም ደግሞ ያው ላይፍ አለ ህይወት አለ ከህይወቴ ጋር በሚያስኬደኝ መልኩ በፕሮግራም አርጌ ከፋፍዬ ነው ጎን ለጎን እያስኬድኩ ያለው ላይፍን ስፖርትን ስታውቀው ደግሞ ለስፖርት ፍቅሩ በጣም ስለሚኖር ያው አጠጋግተክ ተቀጥላለክ ጥንካሬ ነው እንጂ ብዙ የሚከብድ ነገር አይኖርም ያንን ውስጥ ፍቅሩ ካለህና ጠንካራቱ ተወጣለ እንደው ካሜራችንን እያየሽ እዛ ውስጥ ብዙ ሴት ተመልካቾች አሉና ለነሱ ማስተላለፍ የምትፈልጊ ለሴት ወጣት ስፖርተኞች እንደ አሪያ መሆን ስለምትቺ መልእክት ብታስተላልፊላቸው ሴት ስፖርተኞች በጣም በጣም ያስፈልጋሉ ስፔሻሊ ግራውንድ ቴኒስ ላይ ያሉ በብዛት ወንዶች ነው ማለት ትንሽ ጥንካሬ ያስፈልጋል ጉልበት ያስፈልጋል ያን ደግሞ አቅም አለን ሴቶች ምንም ምናንስበት ነገር የለም ውስጣችን ፍቅሩ ካለን ለስፖርቱ ፍቅሩ ካለን ምንም የሚያቀጥ ነገር ስለሌለ ወደ ስፖርት ማዘውተሪያ መተው ስፖርቱንም የግል ላይፍንም ባይዘው ስፖርት ያቀላል ብዙ መነቃቃትን ስለሚሰጥ አይምሮህን ነፃ አድርጎ ብዙ ነገሮችን ጥንካሬ ለህይወት ራሱ ስፖርት ጥንካሬ ስለሚሆን ቆንጆ ነውና ወደ ስፖርት ዓለም ተቀላቀሉ ነው ማለት ነው እንደው እዚሁ ላይ ደግሞ አሁን ከመወዳደር ከመስራት ማሰልጠኑ ሲገብተሻልና ወደፊትስ ምንድን ነው ራይ ያድርግሽ እየሰራሽ ያለሽው በግራውንድ ቴኒስ ህይወት ላይ አሁን ያው እንዳልከው ነው ወደ አሰልጣኝነቱ መደብ ገብቻለሁ ያ ነገር ደግሞ ያው ግዴታ ነው ተጫዋች ሆነ ታሳልፋለህ ለ
ተተኪ ደግሞ ተክተ አንተ ያለህን ዕውቀት ደግሞ አዳብረክ ልጆችን ታፈራለህ። ያው በኔው በኔ ተነሳ እስካሁን ድረስ ለኦሮሚያ በረከትኳቸው በርካታ ውጤቶች በርካታ ዋንጫዎች ሜዳሊያ ጋር ዋንጫዎች አሉ። ብዙ መስዋዕት ተከፍሏል፣ ብዙ ላፈሷል፣ ብዙ ነገር አድርገናል። ያንን ነገር ደግሞ ቀጣይ ላለው ደግሞ ሀገራቸውን እንዲያስጠሩ በኔው መስመር በኔው አይነት መንገድ እንዲሄዱ ለማድረግ እና ያው ፕሮጀክቶችን ይዤ ነው እየሰራ ያለው። ፕሮጀክት ማለት አዳጊ ልጆች አሉ፣ እነሱን ይዤ ነው እየሰራ ያለው። እነሱም ያው አገር አቀፍ እና ብሎም ዓለም አቀፍ እንዲደርሱ ለማድረግ ነው ጥረት እና ፕሮግራም ያሰብኩት። ሳካልሽ ያዝልቅልሽ ነው የምንለው። ያው በግራውንድ ቴኒስ ስፖርት ያው ብዙ ጊዜ የራሱ የሆነ አብሮት የሚመጡ ነገሮች አሉ። ጉዳት ሊኖር ይችላል፣ አጓጉል ነገሮች አብሮ ሊመጡ ይችላሉ እና በዚህ ነገር ላይ አንቺ በውድድር ሊሆን ይችላል በትሬሊንግ ላይ ምን አይነት ገጠመኞች አሉ? አሳዛኝ ሊሆን ይችላል ደግሞ ሞር ፈን ሊያስደስት የሚችሉ ነገሮች ምን አሉሽ? አዎ ያጋጥማል። አንዴ ያጋጠመኝ 2003 አይ ቲንክ ይመስለኛል ባህር ዳር ላይ የመላው ተዘጋጅቶ ነበረ። እዛ ከዩኒቨርሲቲ እንደወጣሁ ነው የኩት ብሬክ ላይ ለመወዳደር ብዬ ትንሽ አሳዛኝ ገጠመኝ የነበረ። እዛ ላይ የነበረው ትንሽ አለመግባባቶች ነበሩ ከሀገሩ ጋር ያለው ከህዝቡ ጋር ትንሽ አሞኝ የነበረ። ያ ቻሌንጅ ያው ይዛን የተወዳደሩ ስፖርተኞች ያጉዳኩ ያለው ነገር ነበር እሱ ነው። ሌላው አዝናኝ ነው፣ ደስ ይላል። ማሸነፍ አለ፣ መሸነፍ አለ። ይህንን ራኬት ሰብረሽ አታውቂም? ተናደሽ ስትሸነፊ ምናምን ራኬት ሰብሪ ራኬት እንኳን አላውቅም። ውድ ስለሆነ ነው ወይስ እንዴት ነው? ውድ ነው ባይሆን መረብ ምናምን ነገር ዋርኒንግ ተሰጥቶኝ አውቃለሁ። ቢጫ ካርድ አለው ይባላል፣ እውነት ነው? የለው እሱ ኳስ ላይ ነው። ኳስ ላይ ነው። ይሄ ፈርስት ማስጠንቀቂያ ይሰጣል። የመጀመሪያ ማስጠንቀቂያ ተሰጥቶ ከዛ በኋላ አንተም ያው ትመለሳለህ፣ ካልሆነ ከሜዳ ውጪ ነው የምትሆነው። እንደ ወድቀሽስ ተስቆብሽ ምናምን አያውቅም? አሁን ስትሮጪ ብዙ ጊዜ ያንሸራታል መሰለኝ ሜዳው ከጫማ ጋር ምናምን በተገናኘ እንደዚህ አስቂኝ የምትይው ነገር? አስቂኝ ወድቄ ከመጨረሻው ላይን ወደ መረብ ስር ሳይሆን ደብል ላይ ስንጫወት ደብል ላይ ሁለት ጥንድ እንደሆነ ነው የምትጫወተው እና የተቃራኒ ቡድን እኔ መታኝ አውቃለሁ። በኳሱ ማለት ነው። መሀል ሰርቪስ መረብ ስር ሆነክ ተቀባይ እያለ ስትቀበል ያለው ሰዓት ላይ ንቁ ሆነክ መጠበቅ አለብህ እና ማነቃቂያ እኔም ሰጥቻለሁ ተመልሱልኛል። ወደ ዱላ ተቀይሯል ማለት ነው። በዛ ትወጣለክ እና ደስ የሚለው ደግሞ ብዙ ጊዜ ንክክ የለውም ስፖርቱ በባህሪው እና ከዛ አልፎ መነካቱ ደግሞ አንድ የሚያስገጠመኝ ያው በኳስ ነው የምትመላለሰው። ምትህን አሁን ቂም ምናምን ካለክ የነጥቤ ፖይንት በኳሱ ነው የምትመልሰው። ሰርቪስ ስማች ሊሰጥ ይችላል። ስማች ካገኘክ በቃ ያንን አጋጣሚ ትጠቀመዋለክ። ከንክኪ ነፃ መሆኑ ደስ ይላል። እሺ አሁን ልጆች እያሰራሽ ነው ያለሽው እና በዛውም የሚመለከቱት ወጣቶች መጥተው እንዲቀላቀሏችሁ የምትገኙበትን ቦታ አድራሻችሁን በዚሁ ብታሳውቋቸው። እሺ አሁን የምንሰራበት ቦታ ላይ ያለ ነው በዋነኝነት መኮንኖች ክበብ ቁጥር 1 እዛ የምናሰራበት ሜዳ እዛ ነው ለጊዜው እና በተጨማሪም ደግሞ ማካሎጅ አለ። እዛም መታችሁ ብትሰሩ በማንኛውም ሰዓት ላይ ይቻላል። እዛ እንገኛለን እና እናመሰግናለን። መኮንኖች ክበብንም ማካሎጅንም እናመሰግናለን። በዚህ ትብብር ሁለቱ ናቸው እየተባበሩ ያሉት። በዚህ ሰዓት ላይ ምስጋና ለእነሱም አቀርባለሁ። ስፖርቱን ሞር እየደገፉት ይሄ ሜዳ በመኖሩ ልጆቻችንን ይዘን ስንመጣ ፈቃደኛ ናቸው እንዲሰሩ። ቦታዎችን ይፈቅዱልናል፣ ማቴሪያሎችን ያቀርቡልናል። እናመሰግናለን። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እና ማመስገን የምትፈልጊው አካል ካለ እድሉ ልስጥሽ። ማስተላለፍ የምፈልገው መልእክት እዚህ በግራውንድ ቴኒስ ላይ በጣም ስፔሻሊ አሁን እንደዚህ ስላደረጋችሁ መጀመሪያ እናንተ አመሰግናለሁ፣ ይህንን ፕሮግራም ስላቀረባችሁ
ይሄ ግራውንድ ቴኒስ በጣም ቻሌንጅ አለው ማለት ተተኪ እያለ መውጣት ያልቻለበት የሜዳ እጥረቶች አሉ በጣም ማለት ነው። እንደገና ማቴሪያል እንዳልኩክ ቀላል አይደሉም ስትሪንጎቹ ራኬቱ ኳሱ እነዚህ ነገሮች የሚመለከተው ቢያንስ ባለሀብትም ሊረዳ ሊተባበር ይችላል ይሄን ነገር እንደ ክልሉም ደግሞ እንደ መስተዳድሩም የከተማውም ራስን የቻለ ሜዳ ቢኖርው ይሄ ነገር ቢኖር ጥሩ ነበር። አሁን ከብዙ ባለሀብቶችን እየጠየቅን በልመና በለው እንደዛ ነገር ትብብር አርጉልን እያልን ነው እንጂ የራሳችን ሜዳ ቢኖር የራስ ሜዳ ካለ ተጫዋች አለ ባለሙያ አለ ስፖርቱ እንዲዳብር ስፖርቱ እንዲሰፋ ብዙ አማራጮች አሉ። ግን የሜዳ ጥረቶች ሰላሉ እነሱ ነገሮች ቢቀረፉ በጣም ደስ ይለኛል። ይሄ ነገር ቢስተካከል የምለው ይሄንን ነው። በተረፈ ደግሞ ቤተሰቦቼን አመሰግናለሁ ከጎኔ ሰላሉ። ስፖርቱንም እንድበረታ በትምህርቴም እንድበረታ የሚያደርጉኝ ከጎኔ ድጋፍ ሞራል የሚሆኑኝ እነሱ ናቸው። ወንድሜ ሙሉ ቤተሰቦቼን አመሰግናለሁ። መልካም እንግዲህ እኛ ደግሞ አሁን ዳሳ የምናደርገው የግራውንድ ቴኒስን እየተጫወትን ነው እና ዛሬ ምንድነው የምንሰራው ማለት ከምን ድረም እንጀምረው? መጀመሪያ ያው ሰውነታችንን ሪላክስ እናማውቃለን። ሙሉ እንቅስቃሴ ካደረገን በኋላ ላይ የመጀመሪያ ማንጠባጠብ አለ። ያው መጀመሪያ ሰላም ማሰራ እሱን እናይና ከዛ በኋላ ወደ ጌሞች እንገባለን ማለት ነው። አሁን እንወዳደራለን በዘውግኝ እና እንጂ ከስራ በኋላ እናያለን። ሞክርሻለሁ ወደ ስራ መግባት እንችላለን ማለት ነው። ይቻላል አሁን ትግል። እሺ Cause every time I wake up I feel like it's Monday. Something's going wrong with all the chemicals up in my brain. All of a sudden I don't look at anything the same way. Gotta build up of my thoughts sitting in an ashtray. I'm sorry that I'm so inconvenient, okay. Just let me be me and I'll stay out of your way. I can see the way you look at me, I'm such a disgrace. I never really asked to be brought into this place. You wanna love me, well then baby I have a taste. All the highs and the lows, no you'll never be the same. I don't really wanna hurt you, but I can't control the pain. If you're sticking by my side, maybe we could be okay. Okay, okay, maybe you could be the change I need today. I promise that I've never felt this way. I really hope that you will choose to stay through all the pain. I know you told your friend you're not okay. And tell me what's wrong and why you never said you felt that way. Try to stay strong and fake a smile until I look away. But I've known you too long, it hurts to watch your blue eyes fade to gray as you fade away. ሰርቪስ አንተ ጋር ይሆናል ለሰርብልኛለ ማለት ነው። እሺ እሺ ካልኩ ዘር ካንቺ ጋር ይሁን። አሁን እዚች ቦክስ ውስጥ አላስገባም። ቦክስ ውስጥ ስታስገባ ጨዋታ እንጀምራል። ቦክስ ውስጥ ለማስገባት ሞከረ እዚ
ጌም ሳር ዋላ እኔ አመጣው ባለ ስለስ ነበር አንተ ባለ አ አበይ ያስፋ 50 ላፍ ተመልካቾቻችን ዛሬ እንግዲህ ስፖርት ቱር የሜዳ ቴኒስን በዚህ መልኩ ዳሰሳ አድርጓል ለተመቻቹ ተስፋ እናደርጋለን እንዲሁም ደግሞ በሚቀጥለው ክፍላችን ላይ እንድንመጣ የምትፈልጉ የስፖርት ማዕከላት ከታች በሚገኘው የመልእክት መቀበያችን እኛን መጋበዝ መጥራት ይችላልላችሁ እንዲሁም ደግሞ በቴሌግራም ቻናላችን ማንኛውንም የስፖርት እንቅስቃሴ ወደኛ በመላክ ከ30 ሰከንድ እስከ 1 ደቂቃ ባለው ውስጥ አዝናኝ አስተማሪ የምትሉትን የስፖርት እንቅስቃሴ በመጋበዝ ለውድድር መቅረብ ትችላላችሁ አብራችሁ ስለነበራችሁ ጂጋርክ ተናመሰግናለን መልካም ጊዜ